አቤት አቤት በእግዚአብሔር ቤት ውስጥ ያለ ደስታ አቤት አቤት በጻድቅ ድንኳን ያለ ልልታ አቤት አቤት በአባታችን ቤት ያለ ደስታ ሻሎም ሻሎም የአባቴ ብሩካኖች እንዴት ናችሁ ዛሬ በሄቨን ቲቪ መስኮት ቀርቤ የምስራችን ይጀላችሁ መጥቻለሁኝ በአዲስ አበባና በመላው ኢትዮጵያ የምትገኙ ቅዱሳን በሙሉ የ2014ን አመተ ምህረት ምክንያት በማድረግ ዘር በመዝራት በህይወቶት ላይ ሜጀር ፕሮፌት ሚራክል ተካ አዋጅን ያውጃል በመጪው አመት ዘራችሁን በመሰዋት ትንቢታዊ አዋጅን የራሳችሁ ማድረግ ትችላላችሁ የዛድግ ደስታ በህይወት ተራስ በጌቶስ ጌታ በኢየሱስ ነው የኛ ደስታ እግረን አሞያቃል ይሄኛው ዛሬ መንፈስ ቅዱስ ይፈውሳል አሜን ለሞመንት እግር መታመም ከጀመረበት ሰዓት ጀምሮ ፋይናንሻል ነገር እየተመጣ ነው አዎ እነት ነው እነት ነው እነት ነው ምን ያህል ጊዜ ሆነ ወደ 8 አመት አዎ ከዛ በኋላ ፋይናንሻል ነገር ወደ 0 በቃ ወደ 0 ቤታችሁ ላይ የሚወረወሩ ቀስቶች ሁሉ ተሰብሯል አሜን ያው አሁን ቤታችሁ ውስጥ የተወረወሩ ያሉ ቀስቶች ቤታችሁ ሊበትኑት እነት ነው እነት ነው ቤታችሁ ውስጥ አሁን ምን እንደገባ ግራስ ይገባችሁ ድረስ ከባድ ነፋስ ነው በጣም በጣም እግዚአብሔር ሰው ምንም ነገር አናቀም እየጸለይን ነው ዛሬ በቃ የእግዚአብሔር ሰው ተናግሮን ነው የምንመጣው ብለን ያወራን ነበር ጧት ጸሎት ላይ ነበር በቃኛ በጥርጣሬ ራሱ ሰዎችን በመጠርጠር ራሱ አይምሯችን ጦዘ በቃ ከሌ ነው ይያልን ማለት ነው እና እንዳታነበው ዝም ብለህ ብቻ ባይና ከዚህ ሰዓት ጀምሮ ቤተ ሰላም ሆኗል አሜን ያንተን ነገር አስለቅቅ ያለው አሜን ይቅርታ በላት አቤት አቤት በእግዚአብሔር ቤት ውስጥ ያለ ደስታ አቤት አቤት በጻድቅ ድንኳን ያለ ልልታ አቤት አቤት በአባታችን ቤት ያለ ደስታ አቤት አቤት በጻድቅ ድንኳን ያለ ልልታ በቤቱ ራስ በጌቶች ጌታ በኢየሱስ ነው የጻድቅ ደስታ በህይወት ተራስ በጌቶች ጌታ በኢየሱስ ነው ለምን እንደዚህ እንዳስባልኩሽ ታቀላችሁ ደሞመንት ሁለታችሁም የቤታችሁን በራፍ ትረግጡ አንተ ቤት ያስተላል በቃ የሆነ ነገር በቃ ቤተ ምድር የሚባል ነገር ያስተላል አሁን ያበሳችሁ አለና ግረም እንጂ ውስጥ እንደም ዝጭት ደሞመንት የቤትን በርስ ትረግጥ ምን እንደሚያስገነፍል ምን ስሜት እንደሚቀይረው እውነት ነው ናሁን ይጣፍኩል ለሰውዬ ስላለብህ ነው እሺ ከዚህ ሰዓት ጀምሮ ነፃ ወጣህ አሜን ቤታችሁ ሰላም ሆኗል አሜን በቃ ቻው ይሄንን ትንቢታዊ አዋጅ የራሴ አደርጋለሁ የምትሉ ቅዱሳን በሙሉ ከአንድ ሺህ ብር ጀምራችሁ 5000 ብር 10000 ብር 15 ሺህ ብር እስከ 20 ሺህ ብር ድረስ ዘር በመዝራት ትንቢታዊ አዋጁን ኮኔክት ማድረግ ትችላላችሁ ስለ ህይወቶ ትንቢታዊ ቃል የምትሰሙበት ጳጉሜ 2 2013 በቸርቻችን አዘጋጅተንልዎታል መንፈሳዊ ዓለም ላይ መንፈሳዊ ዓለም ላይ መኪና ያለው የማየው መኪና ደግሞ 26 እንደዚህ ያለ መሄድ ታርጋ ያለው መኪና ያለው 26000 ምን ብሏል ተገልብጧል ባዶ 2014 ፎርድ መኪና ይሄ ፎርዱ አንዱ ነው ሌሎችም ብዙ አሉ ብዙ አሁን እኔ እኮ ያወራ ያለው ፎርድ ምናምን ተገልብጧል ምናምን አይደለም ብዙ ፎርዶች ሲመጡ ነው ማለት አሜን ያለፈው ሲዝን ላይ ያወጣህ የሆነው ነገር ነበር የምትከፍለው አሁን እዚህኛው ሲዝን ጋር ግን ወደ አንተ ሊመጣ ነው አሜን ስላንተ ሲል መንፈስ ቅዱስ ሰዎችን ከወንበር ላይ ሲያስነሳልህ ያለው አሜን አሜን ተነስተዋል ታምነኝ ያለ አንተ ተነስተዋል እነት ነው እግዚአብሔር ሰው ስላንተ አም ብዙ ነገር ብዙ ፋይናንስ ሊያልቅ ሲቆም ያንድ ስቴፕ ሲያልፍ ሲቀር አሁን ያ ሰው እንደ እግዚአብሔር ፍቃድ አሁን ከሳምንት በፊት ወንበር ተነሳል ኦልሞስት ተነስተዋል ማደብዳቤ ደርሶታል ስሙ በቲ ፊደል የሚጀምር ሰው የጻፈበት አንድ ወረቀት ያለው ይሄን ወረቀት የማየው እጅግ በጣም የሚያስጨንቅ ወረቀት ነው የማየው ይህ ወረቀት ጠፋ አሜን እግዚአብሔር ሰውልከሩት እ የእውነት ትልቁ ጣላቴ ከሄድ ኦፊስ ከጸድቆ ሲመጣ ዋን ነው የዲስትሪክት የሚመለከተው በቲ የሚጀምር ነው ስሙን ነገር አቀርባለሁ በቃ የእውነት እግዚአብሔር ሰው እ በእውነት ነው ማለት መኪናው ተገልብጦ እንኳን ኢንሹራንስ ሰርቶልኝ ሎስ ደስፈልክ እሱ ነው ቲ በሚለው ሲ እንዳሉስ ያደርገኝ ስሙን ብጠራው ብዙዎቹ ስለሚያቁት ነው ይሄን ታሪክ ግን የነገርከው ሰው የለም እውነት ነው እግዚአብሔር ሰው ማለት በዚህ ወረቀት ያለብህ የራስ ምታት አልቋል
እግዚአብሔር ይመስገን ሃሌሉያ እግዚአብሔር ይመስገን እግዚአብሔር ይመስገን ሃሌሉያ ክብር ይስፋ አሁን ቤት ገብተ ከባለቤት ጋር ከልጆች ጋር ከእህቶች ከወንድሞች ጋር ደስ ይበል አሜን እግዚአብሔር ይመስገን ሰላም ሰላም ይናገኛለሁ እግዚአብሔር ይመስገን ሰላም ይናገኛለሁ ምን አልከኝ እግዚአብሔር ይመስገን ሰላም ይናገኛለሁ ከዚህ በኋላ ዘራችሁን በመዝራት ከታች በሚያልፈው የኢትዮጵያ ንግድ ባንክ አካውንት ንግድ ባንክ ሂሳብ ቁጥር እና እንደዚሁም ባዋሽ ባንክ ሂሳብ ቁጥር ያስገባችሁትን ደረሰኝና ስሊፕ ይዛችሁ በመምጣት ከእግዚአብሔር ሰው ጋር ፕሮግራሙን መካፈል ትችላላችሁ። በእለቱ የእግዚአብሔር ሰው በ2014 መጪውን አመት አስመልክቶ የእግዚአብሔር ሰው ስለ ፋይናንስ፣ ስለ ጤንነታችሁ፣ ስለ ቤተሰባችሁና ስለሚመጣው ሲዝናችሁ ትንቢታዊ አዋጅ ያውጃል። ስለዚህ ለሰዎች ትንቢታዊ አዋጅ ስለሚነገር ያለን ጥቂት ቦታ ስለሆነ ፈጥናችሁ እንድትመዘገቡ በእግዚአብሔር ፍቅር እንጠይቃለን። ዘመናችሁ የተባረከ ይሁን። በያው እግዚአብሔር ፍቅር ነው የምነግርህ። ይህ አመት ያንተና ያንተ አመት አሜን።